ከምን ሀገራችን በፊት ቆም ብለን ማሰብ እንደሚገባን ሁላችንም እንረዳለን። ነገር ግን ፈጽሞ መናገር የሌሉብን አንዳንድ ሁኔታዎች አሉ። ስኬታማ መሆን ከፈለክ በእነዚህ አራት ጊዜያት ዝም በል። አንደኛ፣ ከንግግር ማንም ስሜትን የሚረዳ ባልመሰለ ጊዜ ዝም በል። ሁለተኛ፣ ምን ማለት እንዳለብህ እርግጠኛ ባልሆንክበት ጊዜ ዝም በል። ሶስተኛ፣ ሐሜት ያለበት ሁኔታ ውስጥ ስትሆን ዝም በል። አራተኛ፣ ሰዎች ተበሳጭተው ተናደው ሲያወሩ ዝም በል።